በስመ አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ በሰማያት ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ ምሕረት ያበዛላችሁ ቸርነቱን እንደ ኤልሳቤጥ ያገነነላችሁ እግዚአብሔር ይወደኛል ብላችሁ ለመናገር የምትችሉ አባ አባቴ ሰማይ ላይ ያለ አባቴ ብላችሁ ለመጥራት የምትችሉ ብሩካን እግዚአብሔር ልጆች እንደምን ቆያችሁ? ይህን ጊዜ እና ይህን ሰዓት የሰጠን አምላክ ጌታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ከመንፈስ ቅዱስ ጋር ስሙ ይዘላለም ስሙ ብሩክ ይሁን። እንግዲህ ቤተሰቦቼ በተለይ አዳዲስ የምትሰሙ ይህንን የትምህርት ቻናል ቤተሰብ እንድትሆኑ ትምህርታችሁን በቀር ወደ ኢሜይላችሁ እንዲያመጣላችሁ ሰብስክራይብ እና ደውል ምልክቱን ተጫኑ። ብዙ ክፍሎች ብዙ የትምህርት ክፍሎች ያሉት ቻናል ነው። ፕሌሊስት ላይ ገብታችሁ የተለያዩ ክፍሎች የመጽሐፍ ቅዱስ ጥናቶች አሉ። እንደዚህ ደግሞ አጫጭር መልእክቶች አሉ፣ መዝሙሮች አሉ። እነሱን በደንብ ተከታተሉ። እግዚአብሔር እናንተን ቤታችሁን ኑራችሁን ይባርክ። እንግዲህ የመጀመሪያው ሰው አዳም፣ የመጀመሪያው እናታችን ሔዋን በእኛ ላይ ካመጡት ወይም ወደኛ ካስገቡት ፈጽሞ ሊጠፋ በቀላሉ ሊጠፋ ካልቻለ ወደፊት ሊጠፋ ከተቀጠረለት በሽታ አንዱ ክፉ ነገር ነው። ክፉ ወይም ኃጢአተኝነት በእኛ ሰውነት በእኛ ልብኛ ነፍስ ውስጥ ገብቷል እና ካለመታዘዝ ጋር አንድ ላይ ከፈሬው ጋር የዋጠችው አለመታዘዝ ሰው ደግ ብቻ ሳይሆን ክፉ መላካዊ ብቻ ሳይሆን በአራዊት ሕይወት የሚኖር ክፉ የሚሰራ ኃጢአት የሚባለውን ነገር የሚያከናውን እንዲሆን ሆኗል። ስለዚህ ሁላችን በፀሐይ በታች ያለን ሰዎች ሁሉ እንደበደልን መጽሐፍት ሁሉ ተባብረው ይመሰክራሉ። ኢየሱስ ክርስቶስ በመስቀል ላይ መሰቀሉ ሁላችን እንደበደልን ምስክር ነው። አንድም ሰው ስላልቀረ ለሕዝብ ሁሉ የተገለጠ ማዳን ሆኖ መስቀል ላይ ተሰቅሏል። የኢየሩሳሌሙ የተስፋውን ቀን ናፋቂው አረጋዩ ስምዖን እንደተናገረው በሰው ሁሉ ፊት ያዘጋጀው ማዳኑን ለዓለም ያሳየው ሰው ሁሉ መዳን ስለሚገባው ነው። ከዳንን በኋላ ግን ኃጢአትን በተለያዩ መንገዶች እንሰራለን። ለምሳሌ በድፍረት እንሰራለን፣ በስተት እንሰራለን፣ በግድለሽነት እንሰራለን፣ ባለማወቅ እንሰራለን። ብዙ ጊዜ ባለማወቅ የሚሰሩ ሰዎች እንደ ሕፃናት አይነት መንፈስ ያላቸው ክፉና ደጉ ለመለየት ያልቻሉ ሰዎች ናቸው። ለምሳሌ ቤተሰቦቻችን በልጅነታችን ክፉ ነገር ስንናገር ይቆጡናል አይደል? ያርሙናል። ይሄ ስህተት ነው፣ ይሄ ልክ አይደለም፣ እግዚአብሔርም ያዝንብሃል እያሉ የሚነግሩን የምንሰራው የኃጢአት ባለማወቅ ስለሆነ ነው። እንድናቅና በደንብ ለይተ ነው ይሄኛው ስህተት እንደሆነ ንግግሩ፣ ድርጊቱ ሌላውን የሚቆዳ ስለሆነ ስህተት መሆኑ እንድንገነዘብ ያደርጉናል ማለት ነው። ልክ እንደዚህ በስህተት የምንሰራው ኃጢአት አለ። ለምሳሌ መልካም አለማድረግ ኃጢአት መሆኑን ብዙዎቻችን አንገነዘብ። መጥፎ አናረግም፣ ግን መልካም የማያደርግ ደግሞ ሰው አለ። ምንም ለሰው የሚጠቅም ምንም ነገር ሳይሰራ የሚኖር ሰው ኃጢአተኝነት መሆኑን አልተረዳም። በኢየሱስ ክርስቶስ አለማመን ትልቅ ኃጢአት እንደሆነ ሰዎች አያውቁም። መንፈስ ቅዱስ የመሰከረው የወቀሰው ያስረዳው ትልቁ ኃጢአት እግዚአብሔር የላከው ለሰው መድኃኒት አድርጎ የላከውን ክርስቶስን አላምንበትም ማለት ትልቅ ኃጢአት እንደሆነ ሰዎች ያለ እውቀት ስለሆነ ላያውቁት ይችላሉ። ኃጢአት መሆኑ ቀለል ያለ ምርጫ ብቻ ሊመስላቸው ይችላል፣ ግን በእግዚአብሔር ፊት ትልቅ ኃጢአት ነው። እና እንደዚህ ባለማወቅ የሚሰሩ ኃጢአቶች አሉ፣ በስህተት ደግሞ የሚሰሩ አሉ። በስሜት ስህተት፣ በተለያዩ በመጎምጀት ምክንያት ሰዎች የህሊናቸው ሚዛን መጠበቅ አቅቷቸው የሚወድቁ ደክመው የሚሳሳቱ ሰዎች አሉ። በስህተት የሚሰራ ኃጢአት አለ። ከሁሉ በላይ ደግሞ ከባዱ ነውር የሆነው ኃጢአት በድፍረት የሚሰራው ኃጢአት ነው።
ቅዱስ ዳዊት የደፍረት ኃጢያት እንዳይገዛኝ ባሪያህን ጠብቅ ብሎ ይጸልይለት ማለት ነው። ይሄ ምንድነው? እግዚአብሔርን አውቆ ፍርዱን ቀጣቱን አውቆ አባትነቱን ፍቅሩን ምሕረቱን አውቆ ሰው ምን ይመጣል ብሎ መድፈር ማለት ነው። እንግዲህ የደፍረት ኃጢያት ይባላል። እግዚአብሔር መሆኑን ክርስቶስ ምሕረት መሆኑን አዳይ መሆኑን ሰላም መሆኑን ጻድቅ መሆኑን አውቆ ተገንዝቦ በየቀሉ እየወደዱትና እየፈሩት መኖር ሲገባ እግዚአብሔርን ፍርድ ቸል በማለት እግዚአብሔርን ፍቅር ቸል በማለት ሁለቱንም ነገሮች በመናቅ ኃጢአተኝነት ውስጥ የሚገባ ሰው በድፍረት ይሰራ ኃጢአተኛ ይባላል። የድፍረት ኃጢአት በጣም ብዙ መዘዝ ነው ያለው። አውቆ ስለሆነ የሚያደርገው ያ ሰው እግዚአብሔርን ሳይፈራ ስለሚያደርገው ያ ሰው የሚያመጣበት ኃጢአት ውጤት ብዙ ነው። ዳዊት የሰራውን ነገር ታውቃላችሁ። በልቡ ቅንነት የሚመላለስ እንደ እግዚአብሔር አይነት ልብ ያለ የተባለለት መልካም ሰው፣ በጣም እግዚአብሔርን የሚወድ ሰው ነበር። እግዚአብሔርን የሚወደው ዳዊት አንድ ቀን በስሜት ሰክሮ የሰው ሚስት ከወሰደ በኋላ ያን ሰው አስገድሎ ነገሮችን ለማጠፋፋትና የኃጢአተኝነት ስሜቱን ለማደባበስ በሞከረ ጊዜ የተፈጠረበት መዘዝ ምን እንደሆነ መጽሐፍ ቅዱስን ስትማሩ ሰምታችኋል። የኦሪዮ ሚስት ከወሰደ በኋላ ኦሪዮን ከጦር ሜዳ አስመጥቶ በጨካኝ ያስገድለው፣ እንደገና ያንን ነገር ደግሞ ምንም እንዳልተፈጠረ አድርጎ ቆጥሮን የተቀመጠው፣ ሰውን የሚነካ አንድም ቤተሰብ የሚያክል ትልቅ ነገር የሚበትን ኃጢአት ሰርቶ በድፍረት ምንም ሳይሰማው ተቀመጠ። ዳዊት ለምንድነው ያን ኃጢአት በድፍረት ሰራ የሚባለው? እግዚአብሔርን ሲያቅ እያወቀ ያደገ ሰው ነው። ከልጅነቱ ጀምሮ በረኝነት ሜዳ ጌታውን እየዘመረ ለጌታው ክብር እየሰጠ ያደገ የእግዚአብሔር ሀሳብ የገባው ሰው ነው። ስለዚህ ይህንን ዘግናኝ ኃጢአት ሲሰራ በስሜቱ ተነድቶ እግዚአብሔርን ቸል ማለቱን መድፈሩን ነው የሚያሳየው። ስለዚህ እግዚአብሔር ይህን ሰው በጣም ነው የቀጣው። በዚህ ጉዳይ በጣም ነው የቀጣው። ምንድነው? ከቤቱ ሰይፍ እንዳይጠፋ፣ ልጆቹ እርስ በርሳቸው እንዲጋደሉ፣ እሱ የሰው ሚስት እንደወሰደ ልጁ አቤሴሎም የዳዊትን ሚስቶች በአደባባይ ላይ እንዲያስነውር፣ እሱም በመፈንቅለ መንግስት አባሮ የዳዊትን ሚስቶች በአደባባይ ላይ እንዲነወሩ በማድረግ እግዚአብሔር ተበቅሎታል። የድፍረት ኃጢአት በጣም ከባድ ስለሆነ ማለት ነው። እግዚአብሔር ልጆች፣ የዳዊት ልጅ ሰሎሞን በዚህ ጉዳይ ላይ በመጽሐፈ ምሳሌ ምዕራፍ 10 ላይ ምን ይላል መሰላችሁ? ቁጥር 25 ነው። ምሳሌ 10 25 ላይ አውሎ ነፋስ ሲያልፍ ኃጥእ አይገኝም፣ ጻድቅ ግን የዘላለም መሰረት አለው ይላል። አሁን የድፍረት ኃጢአት ይላችሁ ሲሰራ አይታወቅም። ሰዎች የድፍረት ኃጢአት ሲሰሩ ብዙ ምክንያቶች ያመጣሉ ለህሊናቸው ክስ ማለት ነው። በመጀመሪያ እግዚአብሔር መሐሪ ነው እንላለን። እግዚአብሔር መሐሪ መሆኑን በደንብ ተገነዘበ ልብ አለን። ስለዚህ ሰውን የሚጎዳ ነገር እግዚአብሔር መሐሪ ነው ብለን እናደርጋለን ማለት ነው። እግዚአብሔር ምሕረት ለኃጢአት ላይሰንስ አይደለም፣ ፍቃድ አይደለም። እግዚአብሔር ምሕረት አስፍተን የምናስብበት፣ አስፍተን የምናይበት፣ ወደ ቅድስና ዓለም የምንገባበት ትልቁ እድል ነው፣ በጎ እድል ነው። እግዚአብሔር ምሕረት ግን በድፍረት ኃጢአት ሲሰራ አንድ ሰው በመጀመሪያ ምንድን ነው የሚያስበው? እግዚአብሔር መሐሪ ስለሆነ ግድ የለም ንስሐ ገባለው፣ እዚህ ገዳም ገብቼ ጸበል እጠመቃለው፣ ወይ እንደዚህ አገሬ ስገባ ከንስሐ አባቴ ጋር ተገናኝቼ ንስሐ ገባለው፣ ወይ እንደዚህ ሄጄ ቤተክርስቲያን ጸበል ተጠምቄ አእምሮዬን ክስ ጸጥ አደርጋለው፣ ቄደር እጠመቃለሁ ምናምን እያለ ምክንያቶችን በመጀመሪያ ያስቀምጣል። ከዛ ያን ኃጢአት ይሰራል ማለት ነው። ለኃጢአቱ በቂ መረጃ ምኑ ነው? ለዚህ ሰው እግዚአብሔር ምሕረት ነው። እግዚአብሔር ምሕረት እንዳለው፣ እግዚአብሔር ይቅርታ እንዳለው፣ እግዚአብሔር ቸርነት እንዳለው ማመኑ ነው። ይህ አንደኛው ነገር ነው። ሌላው የድፍረት ኃጢአት የሚሰሩ ሰዎች የጋ ያለው ትልቁ ስህተት ምንድን ነው? ትንሽ እድሜ ገፋ ሲል ንስሐ እገባለሁ ብለው ነው የሚያስቡት። ወጣትነት እሳት ነው፣ ሰው ነኝ፣ ስጋ ለባሽ ነኝ፣ በቃ እንዴት አደርገዋለሁ በማለት እጆቻቸውን አንስተው ለወደዱትና
ለተማረኩለት ኃጢያት ምርኮ ሆነው ይሰጡና እግዚአብሔር ቃል በጉብዝና በወጣትነት እግዚ እግዚአብሔርን አስብ የሚለውን ቃል ይረሱና በሽምግልና ወራት አስበዋል። እንዳባቴ እንዳያቴ ሸምገል ስል ቆርቤ ሰብሰብ ብዬ ይኖራል። እስከዛ ድረስ ግን ግድ የለም ድካሜን ሲያውቃል በለው ይድፍረት ኃጢያት ይሰራሉ። አሁን እነዚያ ሰዎች ህሊናቸው ወቀሳ ለማሸነፍ ያቀረባቸው ያቀረቡት ምክንያት ሽማግሌ ሲሆን መለሳለው ነው። የእግዚአብሔር ቃል ግን የመዳን ቃል አሁን ነው ዛሬ ነው ነው የሚለው። ስለ ነገ ማንንም ምንም ማያቅ ምን ነገ ትኖር ትሞት ትውደቅ ትነሳ ማያቅ የለ። ለሰው ምህረቱን ከሰማበት ጊዜ ጀምሮ እግዚአብሔር ኃጢአተኞችን የሚቀበል ቸር ደግ አምላክ መሆኑን ካወቀበት ጊዜ ጀምሮ ቆሻሻና ደፋም ልብሱን ይዞ መጥቶ በፊቱ ጥሎ ንስሐ መግባት እንጂ ወደፊት ገና በራሱ ህይወት ላይ ፈራጅ መሆን በራሱ ህይወት መንገድ ላይ አለቃ መሆን አይቻልም። እግዚአብሔር ይሄኛ የነፍስም የስጋም አምላክ ነው። አባቶቻችን በዘወትር ጸሎት ላይ ምን ብለው ጽፈዋል? የስጋም የነፍስም ፈጣሪ አንተ ነህ። አንተ ያ ማለት አምላክ የጌቶች ጌታ የጌቶች ንጉስ አንተ ነህ። የስጋም የነፍስም ፈጣሪ አንተ ነህ። ሰው ስጋውንና ነፍሱን ማዘዝ እንኳን አይችልም። በስጋው በነፍሱ የህይወት እድል ፈንታ ላይ ምንም አቅም የለው። የሚኖረው እግዚአብሔር ኖር ስላለው ብቻ ነው። ስለዚህ የድፍረት ኃጢአት እየሰሩ ሽማግሌ ሲሆን ንስሐ ገባለሁ የሚሉ እንዲሁ ቅድም እንደተባለው አውሎ ንፋስ ነፍሶ ጠርጎ ይወሰዳቸው ሰዎች አሉ። አውሎ ንፋስ ሲመጣ የኃጢአት ቤት ይጠረጋል ነው የሚለው። ይወላችሁ ኑሮ ዘመን ጊዜ አሁን እንደ ቆማችሁበት ላይሆን ይችላል፣ እንደዛ ላይሆን ይችላል። እድል ፈንታ የእግዚአብሔር ትግስት እንደዛ ላይሆን ይችላል። ነገ ምን እንደሚመጣ አናውቅ። ስለዚህ ዛሬ የዳነንኛ ያዳነን ክርስቶስን አስበን ደሙን አስበን ሽንካሩን መገረፉልኛ ሲላስበን ወደሱ መምጣትና ጌታ ይቅር በለኝ ማለት እንጂ በድፍረት ኃጢያት በአመክንዮ መኖር ለኃጢአተኝነት በቂ ምክንያት ተደርድሮ አስፍቶ መራመድ መዘዙ ነገ አውሎ ንፋስ ከሆነ ጠርጎ እንደሚወስድ እናመሳይ። ቅድም በምሳሌ 15 ላይ እንዳነበብ ነው ማለት ኃጢያት አውሎ ንፋስ ሲነሳ ይዟቸው ይሄዳል። ለምን መሰላችሁ? የኃጢያን መሰረት አሸዋ ስለሆነ ኃጢያን በራሳቸው አመለካከትና በራሳቸው ምክንያት ነው የሚኖሩት። በራሳቸው ምክንያት አይነት የእግዚአብሔር ቃል የሚደግፈው ምንም አይነት ምክንያት የላቸው። ለመበደል ምን ጠቅሰው የመጽሐፍ ቅዱስ ጥቅስ የለ። ሰው ለመጉዳት ለማስለቀስ ምን ጠቅሰው የነቢያት መጽሐፍ የለ። የሰውን ገንዘብ ለመቀማት፣ የሰውን ሚስት ለመቀማት፣ የሰውን ትዳር ባል ለመቀማት ምንም አይነት የጽድቅ ቃል አናገኝም ድጋፍ የሚሰጥ። ሰውን በክፉ ንግግራችን ለመጉዳት፣ በብዕራችን ለመጉዳት፣ በሴራችን በተንኮላችን ከእንጀራው ከኑሮ ለማፈላቀል ስንሰራ ይህን የሚደግፍልን ምንም አይነት መጽሐፍ ቅዱሳዊ መረጃ የለም። እንደዛ ከሆነ እነዚህ ሰዎች የቆሙት አሸዋ ላይ ነው ማለት ነው። ምክንያቱም መጽሐፍ ቅዱስ የህይወት አለት መሰረት በሆነው በክርስቶስ ላይ እና በወንጌል ላይ እንድንቆም ነው የሚያስተምረን። ወንጌል ሀሳቡ ሌላ ነው። የወንጌል ሐሳብ ጠላትን መውደድ፣ የወንጌል ሐሳብ ቅድስና ለእግዚአብሔር፣ ራስን መግዛት፣ በጎነት፣ መልካም ፍሬ። የወንጌል ሐሳብ ምንጭ መሆን፣ ብርሃን መሆን፣ ጨው መሆን ነው። ነገር ግን ኃጥአን በህይወታቸው በወንጌል ሐሳብ ውስጥ ስለሆነ ያልቆሙት፣ በራሳቸው ሐሳብ ስለሆነ ያሉት፣ ጌታችን ኢየሱስ ክርስቶስ እንዳስተማረን ቃሌን ሰምቶ የማይፈጽመው ቤቱን በአሸዋ ላይ የሰራን ሰው ይመስላል። ንፋስም ነፈሰ፣ ጎርፍም ጎረፈ፣ ያንን ቤት ጠርጎ ወሰደው፣ አወዳደቁም የከፋ ሆነ ይላል። ደለል ላይ የሚሰሩ ቤቶች አሉ። በበረሃ አካባቢ በወንዞች መውረጃ ደለል ላይ ጠጋ ተደርገው የሚሰሩ አሸዋ ላይ ተከል ተከል የሚደረጉ ቤቶች አሉ። የክረምት ደራሽ ሲመጣ ከደጋው ያንን ሁሉ ጠርጎ ሲወስድ እነሱንም ይዟቸው ይሄዳል። ቃሌን ሰምቶ የሚፈጽመው ግን ሕያው መሰረት አለው፣ አለት ላይ ነው የቆመው።
በክርስቶስ ወንጌል በኢየሱስ ክርስቶስ ትምህርት ለመኖር ቁርጠኛ የሆነው ሰው ግን ቃሉን ሰምቶ የሰራው ሰው ግን ቤቱን በድንጋይ ላይ የሰራ ሰው ይመስላል። ፋስም ነፈሰ ጎርፍም ወረፈ ያ ቤት አልወደቀ። በድንጋይ መስታት ላይ የተተከሉ ቤቶች ብዙ ዘመን ይኖራሉ። የነዚህ የሁለቱም ቤቶች ፈተና አውሎ ነፋስ ነው። አውሎ ነፋስ ደግሞ የህይወት መከራ ነው። ማናስበው ይመጣብን ያልገመት ነው ነገር ሲመጣብን ያን ጊዜ የኃጢያን ቤት ይወድቃል ይላል። ስለዚህ ቤተሰቦቼ የድፍረት ኃጢያት እንዳይገዛ ጌታዬ እንዳይገዛኝ ባሪያህን ልቤን ጠብቅ ብሎ በመጸለይ ከድፍረት የኃጢያት ልምምድ መውጣት ይገባል። ቤተሰቦች በተለይ ሰውን የሚጎዳ ነገር እምናደርግ ሰዎች እጃችንን መሰብሰብ ይገባል። በለት ለት ይው ሰውን የምንከታተል ሰዎች አይደለም። ያለ ረፍት የሥራ ቦታም ይሁን በጉርብትና በቤተሰብም በትዳርም ያለ ረፍት የትዳር ጓደኛውን የተከታተለ የሚያስጨንቅ ጭንቀቷ ንዴቷ ቁጣዋ የሚያስደስተው ሰይ አቃጠልኳት ብሎ የሚደሰት ይሄ ድምጽ ያጋንንት ድምጽ ነው፣ የጋኔን ድምጽ ነው። ሰምታችሁ ከሆነ ጸበል ቦታ አቃጠልኳት ጠበስኳት በሽታ አለቃት ይላል። ይህንኑ ድምጽ የሚደግም የትዳር ጓደኛ ወይም ይህንኑ ድምጽ የምትደግም እሱ ሲበሳጭ ደስ የሚላት ምን ነው ስትባል በቂ ምክንያት አላት። በቂ ምክንያት ለኃጢአቷ ግን ችግር የለባት። ወላጆቹ ሲነደዱ ደስ የሚለው ልጅ ይህን በማድረጉ ለምን ሲባል በቂ ምክንያት አለ። ምንም የሚመጣበት የማይመስለው የሥራ አጋሩ ወይ ቀናበት ወይም ነካኝ በደለኝ ያለውን ሰው ለማጥቃት ከአለቃ ጋር ያጋጨ ከሰው ጋር ያጋጨ ያለ ረፍት የሚሰራ እሱን ለማጥፋት ምክንያት ብቻ የሚፈልግ አጥፊ ምክንያት ፈላጊ ሆነን ምን ደግሞ ባለማተቦች ክርስቲያኖች ነን። ምንም የሚመጣብን አይመስለንም። የድፍረት ኃጢአት ይሄ ነው። የሰው ገንዘብ እየወሰድን እናሰራለን። ቆይ ነገ ከፍላለሁ፣ ቆይ ተነጎዳ ከፍላለሁ፣ ቆይ ዛሬ ወር ከፍላለሁ እያለ እኛ እየሰበሰብን አንድ ድሃ በእኛ ትንሽ ገንዘብ እየኖረ ልጆቹን ጦሙ እያሳደረ እኛ ከእኔ ከፍላለሁ እያለ ስድስት ወር ደሞዝ የማይከፍል አሰሪያል። ኢትዮጵያ ውስጥ እንደዚህ ነገር ብዙ የተለመደ ነው። ውጭ ሀገር ደግሞ ወረቀት የሌላቸውን ሰዎች የሚቀጥሩ ህጋዊ ያልሆኑ በኑሯቸው ህጋዊ ያልሆኑ ሰዎችን የሚያሰሩ ሰዎች ምንም ሊመጣ አይችልም ብለው ስለሚያስቡ የሚያሰቃዩ እንዲህ እንዲህ የድፍረት ኃጢአት ሰውን በመጉዳት የሚገኝ ገንዘብና ትርፍ ምንም ችግር አያመጣም ብሎ ማሰብ ሞኝነት ነው። ምሳሌ 11:25 ማንበብ ብቻ ይበቃል። አውሎ ንፋስ በነፈሰ ጊዜ የኃጢአንን ቤት ጠርጎ ይዞት ይሄዳል። ይወስዳል። ከዚህ ቀደም ነግሬያችኋለሁ። አንዲት የአገር ቤት የገጠር እናት አንዲት ላም ነበረቻት። ወተት ታከራያለች እና ወተቱ ላይ ግማሽ ሊትር ወተት ግማሽ ሊትር ውሃ ነው የምትጨምረው። ልጇ ደግሞ ሰንበት ተማሪ ነው። ተይ እማዬ ይቅርብን፣ እግዚአብሔር በሰጠን በረከት እንኖራለን፣ ይበቃናል፣ ሰርተን እንኖራለን ሲላት፣ ዝም በል አያገባም፣ ለአንተ ሆድ ነው ምለፋው ደግሞ አፋልኝ ብለህ ትናገራለህ እያለች ልክ እንደ ጥፋተኛ እሱን እየከሰሰች ትቀጥላለች። ያንን ግማሽ ሊትር ወተት ግማሽ ሊትር ውሃ አንድ ሊትር አጋ ትሸጣለች። አንድ ቀን ደራሽ መጣና፣ ደራሽ ውሃ ማለት ድንገት የሚመጣ ወንዝ ማለት ነው። መጥቶ ላሞቹን ሲወስድ የእሷን ጠርጎ ይዞባት ሄደ። አንዲት ላሟን ይዞባት ሄደ። እረኛው መጥቶ ተናገረ ለልጁ፣ ላማችሁን ደራሽ ወንዝ ወሰዳታል። ገብቶ ለእናቱ ምናላት፣ እማዬ ይሄው ተይስልሽ ተይስልሽ አልሰማ ብለሽ የምትጨምሪው ግማሽ ሌትር ውሃ ተጠራቅሞ ደራሽ ሆኖ ላማችንን ወሰደብን አላት። አያችሁ፣ የኃጢያን ቤት በአውሎ ንፋስ ይነቀላል ማለት በጣም በሚገባ ምሳሌ ይሄ ነው። የሰው እንባ ያለበት የሰው ሀዘን ያለበት እግዚአብሔር ይህል የተባለ ሰው
እንዴት በሰላም ሊኖር ይችላል? እንዴት? አንድ ጊዜ አንድ ታሪክ ሰምቻለሁኝ። እዚህ ኢትዮጵያ ወገጠር ውስጥ ሰውየው የገጠር ሰዎች ናቸው፣ ቤተሰቦቻቸው ሚስት ያጩላቸዋል ማለት ነው። እና ወጣቱ ወንዱ ልጅ አልፈለገም። እሱ እዛው ገጠር ውስጥ የሚወዳ ፍቅር ያዛት ልጅ አለች። እሷን ማግባት ይፈልጋል። ቤተሰቡ ግን ሌላ ሴት ሌላ በቤተሰብ ተታጭና ድንግል የሆነች ሴት ይዞለት ይመጣል። በግድ ቤተሰቡ ወጉ ባህሉ ያስገድደውና ሳይፈልግ ያገባል ማለት ነው። ሳይፈልግ ከዛ በኋላ ተጋቡ። ሰግ ተደገሰ። ጫጉላ ቤት ገቡ። ሲወጡ አልፈልጋትም ብሎ ለቤተሰብ ሽማግሌ ላከ። ምን ነው ሲባል ድንግል አይደለችም ማለት። ምክንያቱ እሱ ምንድን ነው? በዚህ ሰበብ እችን ሴት አስነውሮ አዋርዶ ከአጠገቡ አርቆ የሚወዳት ሴት ለማግባት ይፈልጋል። ወንድ ነው፣ ተደማጭነት አለው። ማን ይመረምራል? የገጠር ሰዎች ናቸው። ምን ይባላል? በቃ ምንም ሊባል አይቻልም። እቺ ድንግል የሆነች ሴት ድንግልናዋን ወስዶ አዋርዶ አሳፍሮ ከቤት አባረራ። ቤተሰብ ሁሉ ፈረደ ለሱ። እንደዚህ ከሆነማ መፍታት ትችላለህ፣ የፈለግ ከሆነ አግባ አሉ። እች ልጅ እድሜው 25 ዓመት ነበር። ምን ብላ ረገመችውና ወጣች? የምትወልዳቸው ከ25 ዓመት አይለፉ ብላ ወጣች። እኔ ከ25 ዓመት እድሜ ላይ ተዋርጃለሁ በአንተ ብላ ወጣች። ምንም አልመሰለውም። የሚወዳትን ሴት በሰርግ አገባ። ከተማ መጥቶ አዲስ አበባ መኖር ጀመረ። እየኖረ እያለ ልጆቹ 25 ዓመት ሲሞላቸው ሴቶቹ ልጆቹ በ25 ዓመቱ አንዷ ሞተች። እንደገና አንዷ በ25 ዓመት ሞተች። በ25 ዓመት ወንድ ልጅ ነበረው፣ በ25 ዓመቱ ሞተ። አንዲት ሴት ቀረችው። አንዲት ሴት ሰውየው በቁሙ ሞተ። በቃ እቺ ልጅ እግዚአብሔርን ታውቅ ስለነበረ ጉዳዩን ስታጠና እንዲህ ዓይነት ነገር መፈጠሩን ሰማች። አባቷም ነገራት ይሄ መሆኑ። ቀጥታ ወደ እግዚአብሔር ሄዳ እኔ ይቅር በለኝ በደምህ ለምንሃለሁ፣ በቃ የአባቴን ኃጢአት ይቅር በለኝ እኔንም ይቅር በለኝ ብላ ከ25 ዓመት አለፈች፣ በህይወት አለች አሁን። እና ምን ልላችሁ ነው፣ የኃጢአት ቤት በአውሎ ንፋስ ይወሰዳል ሲባል ቀለል አድርገን እንዳናየው። የድፍረት ኃጢአቴ ምን ይመጣል ብሎ የሰውን ልብ ስብር የሚያደርግ ነገር ማድረግ፣ የሰውን ኑሮ በቃ እንዲህ ጉስቁል የሚያደርግ ነገር ማድረግ ከባድ ከባድ መሆኑን በጥንቃቄ መገንዘብ ይገባናል። የኃጥአን የጻድቃን ቤት ግን መሰረቱ የጸና ነው ይላል እግዚአብሔር ቃል። በጸና መሰረት ያቆማችሁ በእውነት ከሰው ራስ ለመውረድ ያውቃችሁ። እግዚአብሔር የሰው አምላክ ነው። በፍጹም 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 ከሰው ጋር ባላን ግንኙነት ተጠንቀን መኖር አለበት። ሰው እንዳያዝነው ሰው ባዘነብን ጊዜ እኛ ስሜታዊ በሆን በተናደድን ጊዜ አይሰማንም፣ ምን እንደተሰማው፣ ምን እንደከፋው፣ ምን እንደጸለየብን። የሚሰማንን ብቻ አድርገን ዞር ስንል መዘዙ በኋላ እኛ ጋር ነው ተመልሶ የሚመጣው። ምሕረቱን ያበዛልን፣ ቸርነቱን ያገነንልን የአባቶቻችን አምላክ የእኛም የልጆቻችን አምላክ ስሙ ብሩክ ይሁን። እስቲ ያላችሁን ሀሳብ አስተያየት ጻፉ። እግዚአብሔር ከእናንተ ጋር ይሁን። የእመቤታችንን በረከት የመላእክትም ጥበቃ እንዲሁ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።